መንግስት ኃላፊነታቸውን ለመከተላቸው አስረክበው በሰሜን ኢትዮጵያው እየተካሄደ የሚገኘውን ጦርነት በግንባር መምራት ከጀመሩ ዛሬ አንደኛ ሳምንታቸውን የደፈኑት ጠቅላይ ሚኒስትር አብይ አህመድ ወታደራዊ ኃይላቸው ለድል መቃረቡ ነው ዛሬ ከጦር ግንባሩ ባስተላለፉት መልእክት ያስታወቁት። ዛይጣት ያለው ዘተራ ነው ጋሽናም ይባላል። እኛ እዚህ ሆነን ነው እቅድ ያወጣ ያለነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ ምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። ጠቅላይ ሚኒስትሩ በዚሁ መልእክታቸው ጠላት ያሉት የህወሓት ሰራዊት ያለ እቅድ ወደ አማራና አፋር ክልሎች ዘልቆ መግባቱን ተችተው በርካታ ሰብአዊ ጥሰቶችን በመፈጸምም ከሰውታል። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በውር ድንብር ገብቷል። በውር ድንብር ግን አይወጣም። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በውር ድንብር የገባው ጠላት ቶክሱ እንዳይወጣ፣ ዩኒት እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ ትምህርት የሚያገኝበት ነው። ጋሸና ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። የጦር ሰራዊታቸው ይህን ለማድረግ መቃረቡን የገለጹት ጠቅላይ ሚኒስትር አብይ አህመድ ለተቀናቃኛቸው የእጅ ስጡ ማስጠንቀቂያንም አስተላልፈዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው በርካታ ያሉት የትግራይ ወጣቶች በጦርነቱ ህይወታቸውን እንዳጡም አመልክተዋል። ትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው እቅድ በሌለው መዳረሻውን በማያቅ የውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ። ያ ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን ይሰጡ። ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን ይሰጡ። የትግራይ እናቶች ደግሞ እንዲጠይቁ ልጄ የታል እንዲሉ እጃቸው የታል ማለት አለባቸው። መንግስታቸው ወደ ጦርነቱ የገባ ተገደው መሆኑን ያወሱት ጠቅላይ ሚኒስትር አብይ የመንግስታቸው ቀዳሚ ዓላማ ሰላምን መሻትና ልማትን ማስቀጠል መሆኑን በዚሁ አስረድተዋል። ጦርነቱን አንፈልገው፣ ምንፈልገው ሰላም ነው፣ ምንፈልገው ልማት ነው፣ ምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ የሀገራችንን ክብር እናስጠብቃለን። ለዚህ ይከፈል ማንኛው መስዋዕትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል ዝግጁነት አመርቂ ስለሆነ በአጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ከድል በኋላ እንገናኛለን። አመሰግናለሁ። በተመሳሳይ የአስቸኳይ ጊዜ አዋጅ በሰሜን ሸዋ፣ ደቡብ ወሎ፣ በኦሮሞ ብሔረሰብ ዞን እና በሰሜን ወሎ አካባቢዎች ለሚገኙ ነዋሪዎች ብሎ ዛሬ ባስተላለፈው ተመሳሳይ መልእክት ጠላት ያለው የህወሓት ታጣቂዎች መሸነፋቸውን ገልጸው ወይ ይማረካል ወይ እርምጃ ይወሰድበታል ሲል የማስጠንቀቂያውን መልእክት አሰራጅቷል። እዙ ለታጣቂዎቹ ባስተላለፈው መልእክት መሳሪያን በማውረድ ለመንግስት የጸጥታ ኃይሎች እጅ እንዲሰጡ አሳስቧል። ይህን ለሚያደርጉ ህዝብ እንክብካቤ እንዲያደርግና ለጸጥታ አካላቱ አሳልፎ እንዲሰጥ ብሏል። እዙ ይህ ሳይሆን ከቀረ ግን ለሚደርሰው ጉዳት መንግስት ኃላፊነቱን እንደማይወስድ ነው እዙ ለታጣቂዎች ያስተላለፈው የማስጠንቀቂያ መልእክት ያሳየው። በአካባቢዎቹ የሚገኙ ነዋሪዎች መኪናዎች እንዳያልፉ መንገዱን በሙሉ በድንጋይና በግንድ እንዲዘጉ፣ የጦር መሳሪያዎችንም እንዲማርኩ የአስቸኳይ ጊዜ አዋጅ ይዙ በዛሬው መግለጫ ውስተዋል። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ወገኔ የኢትዮጵያን መረዳጃ ማህበር የተመሰረተው እንደ ጉርጉርሳዊ ጊዜ አቆጣጠር በ2000 ሲሆን ሴቶች የቤተሰባቸው ምሰሶች ናቸው የሚል መርሃን ግቦ እነሱን መደገፍ ቤተሰብን ማጠናከር ነው ብሎ ይንቀሳቀሳል። የማህበሩ መስራችና ፕሬዚደንት ወይዘሮ ዲኒ ለገሰ በተለይ ለዶቼ ቬለ እንደተናገሩት ማህበሩ በተለይ ለችግር የተጋለጡትን ቤተሰቦች ያግዛል። ሕይወት የከበዳቸው ጎዳና ላይ የነበሩትንም ወይም ደግሞ ጎዳና ሊበተኑ ያሉ ቤተሰቦች ጋር በመድረስ የቤተሰቡን መዋቅር በማጠናከር ቤተሰቡ የከፋ ሕይወት እንዳይገጥመው፣ ውስጥ ያቀፋቸው ልጆች ደግሞ ጥሩ ሕይወት እንዲገጥማቸው በትምህርት እያነጽን፣ ወላጆቹን ደግሞ በፈቀዱት መልክ ትንሽ ሙያ እንዲማሩ በማድረግ በዛ መልክ ሲንቀሳቀስ የቆየ የረዥም መንገድ የተጓዘ ድርጅት ነው። ወገኔ የኢትዮጵያን መረዳጃ ማህበር ይህን ዓላማውን ለማሳካት በአዲስ አበባ ከሚገኙ የሀገር ውስጥ ድርጅቶች ጋር አጋርነት ለመፍጠር እየሞከረ መሆኑን የማህበሩ መስራችና ፕሬዚደንት ተናግረዋል። ማህበሩ የቆመለትን ግብ ለማሳካት የመስጠት ማክሰኞ ዕለትን በመንተራስ አስፈላጊውን ገንዘብ ለማሰባሰብ ጥረት ማድረጉን ወይዘሮ ኒኒ አመልክተዋል። ከተሳካልን ከ5000 እስከ 10000 ብር ብንሰራ ደስ ይለናል። ዋና የስጦታ የምናውልበት ምንድን ነው? ያቀፍናቸው ቤተሰቦች ውስጥ ያሉ እናቶች በየ
የቤቱ አንዳንድ ወላጆች አሉ። እነሱን ሙያ በማሰልጠን ላይ ነን ያለ ነው። ተስፋ አዲስ የወላጆች እና የልጆች ካንሰር ሴንተር የሚባል አለ። ከነሱ ጋር ፓርትነር አድርገን አዲስ አበባ ውስጥ ነው ያሉት። እናቶችን ያሰለጥኑናል። የእጅ ሙያ፣ አጠራ መስራት፣ ምንጣፍ መስራት እነዛ የመሳሰሉትን እና እኛ ደግሞ በተጨማሪ እናቶችን ልብስ ስፌት የተለያዩ ነገሮችን እናስተምራቸዋለን እንዲሰለጥኑ አድርገን የልብስ ስፌት መሳሪያ ምናምን እንገዛዛበትን ለማግኘት ነው እቅድ ያደረግነው እና ወላጆች ልጆቻቸውን በጥሩ ሁኔታ አቅፈው በፍቅር እያሳደጉ ቤት ውስጥ ሲሆኑ ደግሞ የአካባቢውን ልብስ በመስፋት ገንዘብ ተጨማሪ እንዲደጉማቸው እና ራሳቸውን እንዲችሉ የሚያደርግ ሙያ እንዲሰለጥኑ ጌጣጌጥ መስራት፣ ሹራብ መስራት፣ ክሮሼ መስራት፣ የቤት የገበታ ልብስ በመስራት ወይም ደግሞ የአልጋ ልብስ በመስራት የመሳሰሉትን በሱ ሰልጥነው ራሳቸውን መርዳት የሚችሉበት ተጨማሪ ገቢ በጎን በኩል እንዲያገኙ በሱ ዙሪያ ለመስራት ብለን ነው የዛሬውን ማሰባሰብ አላማ አድርገን የተነሳ ነው። የተለያዩ ለችግር የተጋለጡና በአዲስ አበባ ከተማ የሚገኙ ቤተሰቦችን ድጋፍ አጥናክሮ የመቀጠል እቅድ ይዘው የተንቀሳቀሱ መሆናቸውን የማህበሩ መስራችና ፕሬዝዳንት ጠቁመዋል። ብዙ ቤተሰቦች አሉ። የችግር መጠን መቼም ኢትዮጵያ ውስጥ ያለውን ማንም ሰው ያውቀዋል። ብዙ የተለያዩ የተጎዱ ቤተሰቦች ከተለያየ አካባቢ ወደ አዲስ አበባ ይመጣሉ። የኛ እንቅስቃሴ አዲስ አበባ ዙሪያ ነው ያለው። ግን ከሁሉም ህብረተሰቦች ወደ አዲስ አበባ የሚመጡት በጎዳና ተዳዳሪነት ወይም በጣም የከባድ የህይወት ጫንቃ ህይወት በከበደበት ህይወት ውስጥ ያሉ፣ ላስቲክ ቤት ውስጥ ያሉ እንደሱ እነሱ የመሳሰሉትን ዌይቲንግ ሊስት አለን ብዙ እና እነሱን አቅፈን የቤተሰብ መዋቅራቸውን አጠናክረን ልጆቻቸውን በጥሩ ትምህርት ማጎልበት፣ ወላጆቹ ደግሞ የተለያየ ስራ የመስራት አቅም እንዲኖራቸው በማሰልጠን እነሱ ራሳቸውን በራሳቸው እንዲችሉ የምናደርግበት ነው። በአቅም ማነስ ምክንያት በማህበሩ ሳይታቀፉ በማቆያ ዝርዝራቸው ስር ያሉ ቤተሰቦችን የማስፋት ውጥንም እንዳላቸው ከገለጻቸው ለመርዳት ተችሏል። እንደ ፕሬዝዳንቱ አገለጻው ወገኔ የኢትዮጵያን መረዳጃ ማህበር ባለው የትምህርት ማዕከል ውስጥ የታቀፉ ቤተሰቦች ልጆችን የማጠናከያ ትምህርት እንዲሰጣቸው ያደርጋል። ማህበሩ በአዲስ አበባ 70 ደረጃ የሚገኘውን የካንሰር ማዕከል የሚገኙ ቤተሰቦችን ለማሰልጠን እንዲሁም በተለያዩ መንገዶች የሚደግፉትን በጎ ፈቃደኞች በሙሉ ወይዘሮኒኒ በማህበሩ ስም አመስግነዋል። ለዶችቨለ ታሪኩ ኃይሉ አትላንታ ጆርጂያ። ለቀጣይ ድሎች ማስፈንጠሪያ የሚሆን ለህዝባችን አሴት የሚፈጥር በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። ይህ ዛሬ በማለዳው ከአዲስ አበባ ቢሮአቸው ለመገናኛ ብዙሃን መግለጫ ለመስጠት የተሰየሙት የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ያሰሙት የመግቢያ ንግግር ነበር። ሚኒስትሩ በመግለጫቸው የህልውና ባሉት ዘመቻ ላለፉት ውስን ወራት በህወሓት ኃይሎች ስር የነበረውን የሰሜን ወሎ ጋሸናና አካባቢው በመንግስት ኃይሎች እጅ መግባቱን አስረዱ። የሀገር ህልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ ዳቦና የጋሸና ከተሞችን ነጻ አውጥቷል። በጋሸና ጠላት ያሉት የህወሓት ኃይሎች የገነቡት ምሽግ መሰበሩን የገለጹት ሚኒስትሩ ዶክተር ለገሰ ቱሉ የቡድንና የተናጥል ወታደራዊ ትጥቆች በምርኮ በመንግስት ኃይሎች እጅ መግባቱን በመግለጫው አመልክተዋል። ተመዝግበዋል ያሉት የውጊያው ድል በቀጣይ ጦርነቱን በአሸናፊነት ለመወጣት ከፍ ያለ ትርጉም ያለው ሲሉም አወድሰውታል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላ
የጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። ሚኒስትሩ የወገን ጦር ያሉት የመንግስት ኃይሎች የጋሸናን ድል ተከትሎ በላሊበላ ወልዲያና ወገልጤና ወደፊት መገስገሱን ያወሱት፣ ሌላው የመንግስት ኃይሎች ድል ያስመዘገቡበት በወረኢሉ ግንባር መሆኑን ነው ሚኒስትሩ የገለጹት። ጃማ ደጎሎ፣ ወረኢሉ፣ ገነቴ፣ እንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነጻ ሆኖ በወገን ጦር ስር ሆኗል። ባለፈው ሳምንት መጨረሻ በመስራቅ በኩል መከላከያ ሰራዊቱ ከአፋር ክልል ኃይሎች ጋር በመቀናጀት መልሶ በያዛቸው ቦታዎች አስተዳደራዊ መዋቅሮች እየተዘረጉ ነው ያለው የመንግስት ኮሙኒኬሽን መግለጫ፣ በሸዋ ግንባርም 3 ወሳኝ የተባሉ ስፍራዎች ወደ መንግስት ኃይሎች ቁጥጥር መመለሳቸው ተወስቷል። በሸዋ ግንባር የመዘዞ የሞላሌ ሻዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥብረት ባደረጉት ተጋድሎ ከአሸባሪ ህወሓት ነጻ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ነጻ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬሮቃ፣ ጭፍራ፣ አለሌ፣ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። ተመዝግበዋል ለተባለው ወታደራዊ ድል ህብረተሰቡ ስንቅና መረጃ በማቀበል ላደረገው አስተዋጽኦ መንግስት ምስጋናውን ቸራቸዋል። በንብረት ዘረፋና ውድመት የከሰሰውን የትግራይ ኃይል በመከታተል ለጸጥታ ኃይሎች የማቅረብ ጥሪም ለህዝቡ ቀርበዋል። መንግስት በመግለጫው የህወሓት ኃይሎችን ሐሰተኛ የጦርነት መረጃ በማሰራጨት ዓለም አቀፉን ማህበረሰብ በማሳሳትም ከሰውታል። ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉን ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጫጫሁ ጀምሯል። የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የሐሰት ፕሮፓጋንዳ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው። በትናንትና ሁለት ጠቅላይ ሚኒስትር አብይ አህመድ ከጦር ግንባሩ አቅራቢያ በሰጡት የተንቀሳቃሽ ምስል መግለጫ የጦርነቱ ስትራቴጂካዊ ስፍራ ነው የተባለውን የጋሸና ግንባር እንደሚቆጣጠሩት አስታውቀው የተቀናቃኛቸው ታጣቂዎች ትጥቃቸውን አስረክበው እጅ እንዲሰጡ ማሳሰባቸው ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዛሬ ማለዳውን በቦሌ ዓለም አቀፍ አየር ማረፊያ ከሌሎች ባለስልጣናት ጋር ሆኖ ነው የቻይናውን የውጭ ጉዳይ ሚኒስትር ዋንጊን የተቀበሉት። ውጭ ጉዳይ ሚኒስትር ዋንጊ ከልዑካቸው ጋር ሆነው ከኢትዮጵያ አቻቸው ደመቀ መኮንንና ሌሎች የኢትዮጵያ ባለስልጣናት ጋር ከመከሩ በኋላ ለመገናኛ ብዙሃን የጋራ መግለጫ ሰጥተዋልም። በውይይቱ ወቅት አቶ ደመቀ መኮንን ኢትዮጵያን የሚያሸብሩ መረጃዎች በሚሰራጩበት በአሁኑ ወቅት ኢትዮጵያን ለመጎብኘት የመጡትን ሚስተር ዋንጊን አመስግነዋል። ኢትዮጵያ በፈተና ውስጥ በሆነችበት በአሁኑ ወቅት የተደረገው ጉብኝቱ የሀገራቱን ጠንካራና ስትራቴጂካዊ ግንኙነት የሚያሳይ ተብሎለታልም። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር አስናቀ ከፋለ ስለ ጉብኝቱ ለዶይቼ ቬለ በሰጡት አስተያየት ቻይና ስለ ወቅታዊ የኢትዮጵያ የሀገር ውስጥ ሁኔታ ከምዕራቡ ዓለም የተለየ አቋም ስለመያዟ በጉልህ ያሳየ ብለውታል። አንደኛ ቻይና መሬት ላይ ያለውን ነገር በተገቢው መንገድ እንደምትረዳ ነው የሚያሳየው። የቻይና ውጭ ጉዳይ ሚኒስትር ከፍተኛ አደጋ ስጋት ባለበት ከፍተኛ ባለስልጣን ናቸው። ቻይና መረጃ አላት። ስለዚህ የምዕራቡ ዓለም ሀገራት አሜሪካ ኤምባሲን ጨምሮ መረጃ ትክክል እንዳልሆነ ነው የሚያሳየው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስለ አሁናዊ የሰሜን ኢትዮጵያው ጦርነትና የደረሰበት ደረጃም ለሚስተር ዋንግ እንዳብራሩላቸው የውጭ ጉዳይ ሚኒስቴር መግለጫ አሳይቷል። ሚስተር ዋንግ በበኩላቸው ቻይና በኢትዮጵያ ያለን ሁኔታ በቅርበት እንደምትከታተልና ችግሩን ኢትዮጵያ በራሷ እንደምትፈታው እምነታቸው መሆኑን በማስረዳት በርካታ ዜጎችና መዋዕለ ንዋያትን ከኢትዮጵያ ያላት ቻይና በተለያዩ ሀገራት የሚቀርበውን ዜጎቻቸውን ከኢትዮጵያ የማስወጣት ጥሪ እንደማትቀበል አስረድተዋል። አሁን ላይ ከምዕራቡ ዓለም በተለይም ከዩናይትድ ስቴትስ ጋር የሻከረ የመሰለውን የኢትዮጵያ ዲፕሎማሲያዊ ግንኙነትና ጠንካራ መልኩን የያዘው የምስራቁ ዓለም ሀገራት ግንኙነት ገጽታን በተመለከተ እይታቸውን ያስረዱት የፖለቲካና ዓለም አቀፍ ግንኙነት አዋቂው ዶክተር አስናቀ ከፋለ ወደፊት የኢትዮጵያ ዲፕሎማሲ ሁሉን አቀፍ መልክ ሊይዝ ይገባል ነው የሚሉት። ቻሌንጃችን ጦርነቱ ተካሂዷል። ከጦርነቱ አልፈን እንዴት ሰላም እናመጣለን? እንዴት ዘላቂ መረጋጋት እናመጣለን?
እንዴት እርቅና መጣለን ይችላል ትልቅ እስከና ነው። የውጭ ጉዳይ ፖሊሲን በተመለከተ የኢትዮጵያ የውጭ ጉዳይ ፖሊሲ ከካዛው ያለም ጦርነት ማብቃት በኋላ ከምስራቅም ከምዕራብም ወዳጆች በሚለው መርህ ላይ ተመሰረተ መከተል አለበት ታውም ይሆን። ኢትዮጵያ አሜሪካንን የምዕራብ አውሮፓንም ጥቅም የሚነካ ምንም ያደረገ ነገር የለም። የወሰዱት የውጭ ጉዳይ ጫና ጠላት ሀገር ላይ የሚደረግ ተባበሩት መንግስታት ባበዳሪ ተቋማት ኢትዮጵያ ላይ የተወሰደው እርምጃ ጠላት መንግስታት ላይ የሚያደርጉት እርምጃ ነው የወሰዱት። ያም ሆኖ ግን ኢትዮጵያ በምስራቅ አፍሪካ ከፍ ያለ ቦታ ያላት ሀገር ናት። ከመቶ ሚሊየን ህዝብ ላይ ያለው ሀገር ነው። ታሪካዊ ቦታ ያለው ሀገር ነው። በአፍሪካ ህብረት በተለያዩ ደረጃዎች ብዙ ጠቃሚ የሆኑ ቦታዎች ያለው ሀገር ስለሆነ ሀገራችን ውስጥ ሰላም ማምጣት መረጋጋት ከቻል ፊታቸውን መለስ አድርገው ግንኙነታቸውን የማያድሱበት ምክንያት አይታየኝ። ከኢትዮጵያ በርካታ መዋለ ንዋያት ያላት ቻይና አመትን ያለፈው የሰሜን ኢትዮጵያው ጦርነት ከተጀመረ ጊዜ አንስተው እስካሁን የያዘችውን ከዩናይትድ ስቴትስ ጋር ስለሚቃረነው አቋሟም አብራርተዋል። ዶክተር አስናቀ ኢትዮጵያ ጉዳዩን ባለፈው ጊዜ ብሊንከን ናይሮቢ ነው ስልክ የደወሉት ጉዳዩ አሳስቦኛል በማለት ከሁሩ ኬንያታን ያነጋገሩት። በእርግጥ ኢትዮጵያና ኬንያ ወዳጅ ሀገሮች ናቸው። ረጅም ዘመን የዘለቀ የትብብር አብሮ የሚቆም ባህል ታሪክ አላቸው ሀገራት ናቸው። ያም ሆኖ ግን ሁሩ ኬንያታ የምስራቅ አፍሪካ ተጠሪ አይደሉም። እሳቸውም እንደዚህ አይነት ሀሳብ ያላቸው አይደሉም። ኢትዮጵያ ለኋላ የሆነች ሀገር ናት። የቻይናውን ስንመለከት በተቃራኒ ከኢትዮጵያ መንግስት ጋር አብሮ መስራት ቻይናም ቢሆን ጦርነት እንዲቆም ፍላጎት አላት። ብዙ ኢንቨስት አድርጋለች ሀገር ላይ በምስራቅ አፍሪካ መረጋጋት እንዲመጣ ትፈልጋለች። ለኋላ የሆነው መንግስት በማነጋገር በሰላም ላይ ስሩ ወደ መረጋጋት ኑ የሚለው የተሻለ አማራጭ ይመስለኛል። ባለፈው ሳምንት አሜሪካ አዲስ አበባ በሚገኘው ኤምባሲዋ በአሰራጨችው መልእክት ኢትዮጵያ ውስጥ የሽብር ጥቃቶች ሊከሰቱ ይችላሉ በሚል ዜጎቿ አገሪቱን ለቀው እንዲወጡ በተደጋጋሚ ማሳሰቧ አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።